ብሩ መላከ ሰላም ቀሲስ ዶክተር መስፍን የዚህ ታላቅ ደብር አስተዳዳሪ ከቅርብም ከሩቅም የመጣችሁ የአድባራት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን የሰንበት ትምህርት ቤት ዘማሪያን ወጣቶች እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናንና ምእመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በመግቦቱ ጠብቆ በዚህ ሰዓት በእግዚአብሔር ቤት ተገኝተን ከመቤታችን ከቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በረከትን ለመቀበል ከመላእኩ ከቅዱስ ሚካኤል እንዲሁ በረከትን ለማግኘት ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። እግዚአብሔር ወገኖች እኔ በዚህ ሰዓት ላሳስባችሁ የምወደው ነገር አዲስና የተለየ ባይሆንም በዚሁ በቅርቡ በሀገራችን በተፈጠረው ሁኔታና ተያይዞ ደግሞ በቤተክርስቲያናችን በሁለት የተከፈለችው ቤተክርስቲያን ወደ አንድ ለማምጣት በሚደረገው ሂደት ላይ የሁላችሁም ጸሎትና የሁላችሁም ሐሳብ አይምሮ ይህን ጉዳይ በትኩረት እንዲመለከተው ደግሜ ለማሳሰብ ያህል ብቻ ነው። በእውነቱ በሀገራችን ጉዳይ እንደምታውቁት እንደምታዩት ሁላችንም ከዚህ ሆነ እንደምንስከታተለው ቅድምም በስፋት መላከ መንክራት አሳስበውናል፣ ነግረውናል። መልካም የሆነ ነፋስ በሀገራችን እየነፈሰ ነው ያለ። እግዚአብሔር አምላክ ጸሎታችን ልመናችንን ሰምቷል። ይሄ የጸሎት ውጤት ነው። አዲሱ ጠቅላይ ሚኒስትራችን የጸሎታችን ውጤት ናቸው ብዬ ነው የማምነው። ባለፈውም እኔ በትንሳኤ ባስተላለፍኩት መልእክት ላይ በጾመ አርባን ጾመን ጨርሰን በህማማት መግቢያ ላይ የኢትዮጵያን መከራዋን ሊሸከሙ የተመረጡ መሪ ነዎት ብዬ ነው መልእክት ያስተላለፍኩላቸው። ሁላችሁም እንደምታስታውሱት በሰሙነ ህማማት ሰኞ ነው፣ ሰኞ ማታ ነው ይህንን ስልጣን የተረከቡት። እና በአብይ ጾም ደግሞ ሁሉም በየአጥቢያ ቤተክርስቲያናቱ ሱባኤ እንዲይዝ ጸሎቱ እንዲጠናከር ጾሙ እንዲጠናከር አዋጅ አውጀን ነበር። ምክንያቱም በሀገራችን ላይ ያንዣበበው ሁኔታ እጅግ የከፋ ስለነበረ ነው። ነገር ግን እግዚአብሔር የለመኑትን የማይረሳ የነገሩትን የማይነሳ አምላክ፣ ቸር አምላክ የሁሉንም ጸሎት የልጁንም የአዋቂውንም ጸሎት የሁሉንም ጸሎት እግዚአብሔር ሰማ። እግዚአብሔር አገሪቱን የሚያረጋጋ ሰው አስነሳ። እኛ ደካማዎች ስለሆንን ነው እንጂ እግዚአብሔር ምን ጊዜም ሰው አለው። ሰው እግዚአብሔር ያጣበት ጊዜ የለም። እግዚአብሔር ያስቀመጣቸው ሰዎች አሉ ለመከራ የሚሆኑ። ስለዚህ በአገሪቱ ላይ የመጣውን መከራ በእኚሁ በዶክተር አብይ አህመድ አማካኝነት ምን ያህል በዚች በአጭር በሶስት ወር ውስጥ ኢትዮጵያ እንደተረጋጋች እኔ አሁን በቅርብ ነው የመጣሁት። እዛው ነበርኩ ለስብሰባ፣ ለቅዱስ ሲኖዶስ ስብሰባ ሄጂ። ህዝባችን ደስተኛ ነው፣ የተረጋጋ ነው። በእውነቱ እንኳን በሶስት ዓመት ማን በሶስት ወር በሰላሳ ዓመት የማይገኝ በረከትና መረጋጋት ነው በሀገራችን ላይ የታየው የተገኘው። ስለዚህ ነው እኚህን ሰው እኮ የምንጸልይላቸው እንዲህ አይነት ደግ ሰው ካለ እግዚአብሔር እድሜ ስጠው ስራውን የተቃና አድርገለት ብሎ መጸለይ ይሄ መታደል እኮ ነው። እኛ አሁን እኮ ይሄ ትውልድ ማለት ነው ቀድሞ በንጉሱ ዘመን በቤተ ክርስቲያን ስለ ንጉሱ እድሜ ጤና ጸሎት ይደረጋል፣ እግዚአብሔር ይለመናል። ደግ ሰው ሲኖር ለቤተ ክርስቲያኒቱ ሐሳቢ ለሀገሪቱ ሐሳቢ ሲኖር ይጸለይለታል። ከዚያ ወዲህ የምንጸልይለት መሪ አልነበረንም። የምንጸልይበት እንጂ ውሰድልን ቀልልን እንጂ እንደው አቆይልን ብለን እናቃለን ነው። ተሳስቼም ጸልዬ አላውቅም በግል። ስለዚህ የራሱ አንድ እኮ መታደል ነው። እግዚአብሔር በመንበሩ ገድን አቆየው፣ ጤናውን ስጠው፣ እድሜውን ስጠው ብሎ መጸለይ አሁን አንድ ክፍተት ተሞላ ማለት ነው። ለመሪዎች እንድንጸልይኩ መጽሐፍ ያዛልኩ የቀኑና መጽሐፍቶቻችን ሁሉ ያዛሉ። ግን እንዴት አድርገን እንጸልይ? አስቸጋሪ ነገር ተፈጠረ። ስለዚህ እንኳን እድሜ ለምነንላቸው እንደውም ፍየል ሲረግሟት መንታ ትወልዳለች ይባላል አባቶቻችን። ሰው እርሻ ገብታ
ስትቀጥፍ ቅጠላ ቅጠሉን ይረግማታል ይንቀለሽ ይፋሽሏታል እሷ አንዶ መንታ አርግዛ ቁጭ ነው እና እርግማናችን ምርቃት ሆኗቸው ይሄን እድሜ ሰጥቷቸዋል ስለዚህ አሁን ደግሞ እግዚአብሔር እድሜ የምንለምንለት መሪ ሲሰጠን በእውነቱ ቀደም መላከ መንክራት ተቆመውታል ለሊት ወደዚህ ከመምጣቴ በፊት እንደ አዲስ አበባ እንዴት አድራ ይሆን ይሄ ሰልፍ ብዬ እቹኑ መከረኛ ስልኬን ከፈት አድርጌ ስመለከት የኢትዮጵያ ዜና አስደንጋጭ ነገር ሰማሁ። በዚያ በሰልፉ ላይ ፕሬዝዳንት ጠቅላይ ሚኒስትሩ በነበሩበት አካባቢ ሳቸው ንግግር አድርገው ከሄዱ በኋላ ፈንጂ እንደፈነዳ ይሄው ፈንጂ ዜናው እንደተናገረው በባለማያዎች የተቀነባበረ ሆን ተብሎ የተዘጋጀ እንደነበረ እና ይሄን ሲታወስ ሰማው ከመቶ ያላነሱ ሰዎች ተጎድተዋል ይላል የሞቱም ሊኖሩ ይችላሉ ገና በጾም የቆሰሉም አሉ ይላል የሚያሳዝን ነው እጅግ በጣም የሚያሳዝን የሚወገዝ ነው ይሄን ያደረጉ ሰዎች በእውነት በእጅግ እናወግዛቸዋለን እግዚአብሔር አምላክ ለፍርድ እንዲቀርቡ እንለምናለን አዎ ፍርድ ያስፈልጋቸው እንዲህ ያለ ሰዎች ሊፈረድ ይገባል በእውነት ሰው ለምስጋና ይወጣል ሰው እግዚአብሔር ይስጥዎ ለሰሩልን በዚህ ባጭር ጊዜ ውስጥ የታሰሩ ወገኖቻችንን ፈቱ ሰው እኮ ሲታሰር ብቻውን አይደለም ቤተሰብ አብሮን ማጣም ይታሰር ማለት ነው ወገን አለ ዘመድ አለ ያ ሁሉ ስቃይ 20 አመት 25 አመት 10 አመት 5 አመት ታሰሩ ይያሉ የሚናገሩ ሰዎች ሲወጡ ስንሰማ በእውነቱ ይሄንን በጎ ነገር ስላደረጉ እግዚአብሔር ይስጥዎ ለማለት ነው ኢትዮጵያ ህዝብ ይወጣው ይሄ የሚያስደስት እንጂ የሚያስቆጣ አልነበረ ቦምብ ነው ያለ ነገር የሚያስጥል ለግድያ ወለቱ እንደ ዛሬው ታሪክ እኮ ነው እንደ ባህራን ሞት ተፈርዶባቸው ነበር ዛሬ ጠቅላይ ሚኒስትሩ እግዚአብሔር ግን ገለል አረጋቸውና አተረፋቸው እግዚአብሔር ተመሰገነ ይሁን አሜን አዎ ለዚህ ነው ጸሎት የሚያስፈልገው ከእንደዚህ አይነት ከእለተክት እግዚአብሔር ይጠብቃል ጸሎት ይሄ ነው ውጤቱ እንግዲህ የማይታይ ታላቅ መሳሪያ ማለት ይሄ ነው አዎ ይሄ የጸሎት ውጤት ነው ይሄ ነገር ሲፈጠር በአካባቢው ኖሮ የሚፈጠረው ነገር የከበደ ይሆናል ያ ደግሞ ምን ያህል በዛሬው ለት ሀገራችን በደም ተታጠበ ነበር ዝም ብሎ ቤቱም ይመለስ አይኖርም ነበር ከባድ የሆነ መከራ ይመጣ ነበር ኪዳነ ምሕረት እመቤታችን በለተ ቀኗ አቅልላልናለች ክብር ምስጋና ለሷ ይሁን አሜን አቅልላልናለች ስለዚህ አሁንምኛ ጸሎት ነው ሌላ ነገር የለም ሌላ ኃይል የለም እግዚአብሔር የጀመሩት እንኝ ታላቅ ኢትዮጵያዊ በእውነት ከመሪዎች አንደበት የናፈቀንን ኢትዮጵያ የሚለውን ስም እግዚአብሔር የሚለውን ስም አስተውሳለሁ የዛሬ ስንት አመት ነው ፓርላማ ላይ አንዱ የተቃዋሚ ፓርቲ አንድ ብቻኛ ነበር አንድ ለናት እና እኛ ሰው ብድግ ብለው ንግግር አድርገው ሲጨርሱ እግዚአብሔር ኢትዮጵያን ይባርካሉ ከዚያ ከአፈጉባኤው ከአባዱላ ጀምሮ እስከታች ይدرس እንደ አሽካኩ የእግዚአብሔር ስም ሲጠራ እንደው እንግዳ እንደው ንገረም እኮ ነገር ነው ስም እግዚአብሔር ሲጠራ ሳቁ በተናጋሪው ቀለዱበት እንዴ ይሄ ፓርላማ በእውነቱ እኮ አሁን እንደው ያ ቤት ውስጥ ያለ አጋንንት እሱ ነው ስም እግዚአብሔር ሲጠራ እንደ ያ ቤት ምን ብሎ ይሆን በእውነቱ እኮ ነው ያ አጋንንት ስብስብ ስም እግዚአብሔርን የማይወድ በእውነቱና እንዲህ ያለ ስም የእግዚአብሔርን ስም የሚጠራ በእውነቱ ሰው ሲፈታ የማይወድ ለምን ይፈታሉ? የሚያሳዝን እኮ ነው ግን እግዚአብሔር ቸር ነው ስለዚህ አሁንም ጸናቱን እንዲሰጣቸው ብርታቱን እንዲሰጣቸው ክፉዎችንም ደግሞ እግዚአብሔር ልቦናቸውን ወደ ንስሐ እንዲመልስ መጸለይ አለብን አዎ ወደ ንስሐ የንስሐ ልብ እንዲሰጣቸው እንዲመለሱ ይሄ የህዝብ ፍቅር ዝም ብሎ ይተገኛ አይደለም የኢትዮጵያ ህዝብ እንዲህ አይነት ክፉ ሰዎች ሊማሩ የሚገባቸው የኢትዮጵያ ህዝብ ዘረኛ አይደለም ጎጠኛ ህዝብ አይደለም ስራ ወዳድን እውነተኛን ሰው ይወዳል እንጂ በጎሳ አብሮ ሆ ብሎ የሚጮህ አይደለም እኚህን ሰው የተከተላቸው በጎጥ አይደለም ህዝቡ ከሰሜን እስከ ደቡብ ከደቡብ ከመስራቅ እስከ ምዕራብ የተከተለበት ምክንያት የጎጥ ታሪክ ሆኖ ሳይሆን ወነተኛ
የኢትዮጵያ የቁርጥ ቀን ልጅ ሆኖ በመገኘታቸው ብቻ ነው። አዎ ለኢትዮጵያውያን የሚያስቡ ስለ ሀገሪቱ የሚጨነቁ አዎ ከሀገር የወጡ የተሰደዱትን ሁሉ ወደ ሀገር እንዲገቡ የሚጓጉ ወገን የናፈቃቸው ሰው መሆናቸው የተረዳ ነው። በሄዱበት ሀገር ሁሉ የታሰሩትን አዎ ፍታልኝ ምን እናርግሎ ሲላቸው የሳውዲው ልዑል እኔ ምንም የምፈልገው ነገር የለም ዜጎቼ ብቻ ፍታልኝ ነው ያሉት። በዚህ ተደስቶ ነው ወደ ኢትዮጵያ የኢድለት በነሱ በበዓላቸው ቀን ነው የመጣው። መጥቶ ነው ለዶላር ተቸግራችኋል፣ ባንካችሁ ባዶ ሆናል፣ በባንክ የሚቀመጥ ለዚህ ለአንዳንድ ወጪ የሚሆናችሁ የሚረዳችሁ ብሎ 1 ሚሊዮን ዶላር በባንክ ያስቀመጠላቸው አይደለም። ይሄ ታዲያ ምንድን ነው? ተመልከ ሳይለምኑ ሳይጠይቁ የእሳቸው ጥያቄ ልጆቼን ፍታ ነው። 1000 እስረኛ አስፈትተው ለቤታቸው የገቡ እንዲህ አይነት መሪ አላየንማ። ሃሎ ዛሬ ስንት ወደ ደህንነት ደውሎ ስንት አሰርክ እንደሆነ እንጂ ስንት ፈታ አሰማንም ይላል። ጨምር ነው እኔ የኢትዮጵያ እስር ቤትም ምን ያህል ሰፊ ነው እንደዚህ ይላል። አሁንም እናቆቁ እኔ እስር ቤት ውስጥ እንደ 100 ሰው ያለ አይመስለኝም ነበር። እንዴ ደህና ጋን አይደለም እንዴ ተዝቆ የማያልቅ እንደው ስፋቱ ይሄ ሁሉ የተፈታ ገና አቋል ጎደለም አሉ። የሚገርም ነው እንደ በእውነቱ ግማሽ የኢትዮጵያ ህዝብ እስር ቤት ያለ ማለት ይቻላል። እንደ በእውነቱ ያሳዝናል፣ በጣም ያሳዝናል። እኔ የውጭ ፋሽስት ጠላት አልመጣም። ፋሽስት ቢሆን የውጭ ቢሆን አይደንቀንም። ሰው በገዛ ወገኑ ይሄን ሁሉ መከራ ይቀበላል? ሰው በገዛ ወገኑ ያሳዝን ነው። እግዚአብሔር የነሳ ልቦና ይስጣቸው። አሜን። ስለዚህ ይህቺ ማህቶታችን የበራች ብርሃን እንዳትጠፋ ነው መጸለይ ወገኖች። አዎ ሰይጣን እኮ አይተኛ ምቀኛ ነው። የሚያገሳ አንበሳ ይለው የለም እንደ ሐዋርያ የሚያገሳ አንበሳ እኮ ነው የሚለው። አዎ ይዞራል ነው የሚለው። ይሄንን ሰላም ይሄን ኢትዮጵያ እፎይታ ያገኘችውን ሰላም ይሄን ለመንሳት ስለሚጮ የኛ ድርሻ ወደ እግዚአብሔር እንዲያስታግስልን ነው። ይሄን ያሳየን አምላክ ይሄንን አሳይቶ እንዳይነሳን ሁላችሁም መጸለይ አስፈልጊ ነው ወገኖች። አሁንም ይሄ የጸሎት ውጤት ነው፣ የሱባኤያችሁ ውጤት ነው። በዚሁ አይነት ቀጥሉ። እግዚአብሔር ፍጹም የሆነውን ሰላም ለሀገራችን እስኪሰጥልን ድረስ በዚሁ አይነት እንድትቀጥሉ ነው። እንግዲህ ከዚሁ ከሰላም ጋር ተያይዞ የቤተ ክርስቲያናችን ሰላም በእጅጉ አስፈልጊ ነው። እሱ ደጋግሞ ያነሳል። ዛሬ እንኳን ባደረገው ንግግር የቀጥታ ስርጭቱ ላይ ለሊት ሰምቼዋለሁኝ። የሃይማኖት መሪዎች አው ከዚህ ከስርቆት ከዘረኝነት ወጣችሁ ደሃ ተበደለ ፍርድ ተጓደለ በሉ ሲል ነበር በዛሬው ዕለት ንግግሩ። ግን ተመለከቱ እኛ በቤተ ክርስቲያን ያለውን ጣጣ እጭም ሆዲፍቸው። እግዚአብሔር ደግሞ አንድነታችን ከመጣ አስተዳደራችንንም ያሰምረዋል ብለን ተስፋ እናደርጋለን። መቼም መድኃኔዓለም በሁለት እጅ ያለም ሰው ያለው መድኃኔዓለም አንዱን እጁ ቤተ ክህነት እንዲጥል 4 ኪሎ ቤተ መንግስት ላይ አንዱ እጁ ጥሏል፣ ደግሞ አንዱን እጁ ወደኛ ቤት እንዲጥል 4 ኪሎ እንደዳበስካት 5 ኪሎን አትርሳት እንላለን። ለምዛሽ ቅድስት ማርያም ጋር ለተካካችሁ ደግሞ የእኛንን ቤት እንዲያሰማምርልን ለእኛም ልቦና እንዲሰጠን ማስተዋሉን እንዲሰጠን። እኛ ኃላፊዎች ነን። ቤተ ክርስቲያኒቱ አታልፍም፣ ቀጣይ ናት። ስለዚህ እኛ በሚያልፈው ስልጣናችን በሚያልፈው ክብራችን የማታልፈውን ቤተ ክርስቲያን አሳልፈን አንስጣት ብለው አለቆቻችን ወደ ልቦናቸው ተመልሰው እንዲያስቡ እንዲያደርግ መጸለይ ነው። ሌላ ምን አለ? አዎ ያልፋሉ። ትላንትና እንግዲህ 5ኛው ፓትርያርካችን ብፁዕ ወቅዱስ አቡነ ጳውሎስን ሸኝተን የለ። ይሄ ድርድር የእርቅ የተጀመረው በእሳቸው ዘመን ነው። የዛሬ 14 ዓመት ገደማ ዕድሜ የተጀመረው 14 ዓመት 13 ዓመት ነው ይሄ የእርቅ ሂደት ከተጀመረ። ብፁዓን አባቶች ከአንዴም 2 ጊዜ 3 ጊዜ ወደ አሜሪካ መጥተዋል ለእርቅ። በቅዱስነታቸው ዘመን 2 ጊዜ መጥተዋል፣ አልተሳካም። ያው እሳቸው በጥለውት ሄዱ። ጉዳዩ እንዲህ ይቀራል። ነገም ይሄው ነው።
ዛሬ ያሉት አባቶች ይሄንን ችግር ባይፈቱት እነሱ ባረፍተ ዘመን ይገታሉ መጪው ትውልድ ግን ያደርገዋል ተጣልቶ አይቀርም ነገር ግን የሚያምርብን በእኛው በዘመናችን የተበላሸውን በዘመናችን ቢስተካከል የበለጠ ደስተኞች ያደርገናል ስለዚህ ለዚህ ጉዳይ ያው እንግዲህ ካህናቱ በግንባር ሆነው በኮሚቴነት ሆነው ያገለገሉ የተራራጡ ነው ያሉት እናንተ ምእመናን በዚህ ጉዳይ ኮሚቴው የሚያዛችሁ ተሳትፎ ካለ ፈቃደኛ ይሆናችሁ ምን እናድርግ ለዚህ ጉዳይ ያላችሁ በንቃትና በትጋት ሆናችሁ እንድትጠባበቁ ነው ቅድም መላከ ሰላም እንዳሉት በቅርቡ ከኢትዮጵያ ልዑካን ይመጣሉ ውይይቱ እዚያው ዋሽንግተን ላይ ይደረጋል እንግዲህ የምስራችን እግዚአብሔር እንዲያሰማን መጸለይ ነው ለአባቶች መጸለይ ይገባል ፖለቲከኞች ታርቀው ይሁን ያየን አይደለም ወይ በኢትዮጵያ ቴሌቪዥን እኮ ግንቦት 7ን እኮ አየደብሱን ሰማን በኢቲቪ ላይ ታምር ነው እና አንድ ጊዜማ ተኝች አልነቀሁም እንቅልፍ ላይ የነገር ሁለት ነው ወይስ እንደው በህልሜ ነው እላለሁ አንድ ነገር ሳይው ለምን ከነዚህ ሰዎች ጋር የታየ ሰው ፎቶ እንኳን የተነሳ ሰው ከርቸሊ ነበር የሚወረወረ ወይ ጉድ አቤት እንዴት አይነት እናንተ ዘመን እንዴት ነው የሚቀየረው እንዴት ፈጠነ ረዱ ብቻ ለበጎ ያደረገው እንጂ ነገሩ በፍጥነት እንደ ያለው ብቻ ለበጎ ያርግልን መድኃኒ ያለው አሜን እንዴ ትላንት እንደ ሰይጣን ሲፈሩ የነበሩ ድርጅቶች በፓርላማ ላይ ይግቡ እዚህ ይምጡ ተከላከሉ ይገርም ነው ለካ ለማጥፋት አገር አንድ ሰው በቂ ነው ማለት ነው ለማልማት አንድ ሰው እንደዚህ ካረገ የሚያጠፋው አንድ ሰው ማለት ነው ለጥፋትም አንድ ሰው ለልማትም አንድ ሰው ነውና እንደዚህ ሁሉ ስንሰማ እንግባ ለሀገራችን ጉዳይ ምህዳሩ ይስፋ እንወያይ የሚለው ነገር ሲመጣ እንደው የሚያስፈሩ ድምጾች ሁሉ እንዲህ በአንድ መስኮት ሲሰሙ ተመስገን የሚያሰኝ ነው ይሄንን እኮ ነው ባለፈው ያን ዳንኤል ክብረት ያን ጽሑፍ ላይች ኢቲቪ እና ኢሳት አንድ ሆነ ዜናቸው አለ ሁለቱም ያወሩት አንድ አይነት ወሬ ነው አለ ተመስገን ይሄን ቢፈልገው ይሄን ያመጣ አምላክ ክብሩ ምስጋና ይገባው በሀገራችን ላይ የተጻፈውን የሞት ደብዳቤ ቀዶ የህይወት ያደረገ ይሄን የጠብ በዘር በጎሳ የነበረውን ጠብ አረቆ ሰላም ያመጣ አምላክ ክብሩ ምስጋና ይገባው ተመስገን ይሄን የጎሳ እንዲለያይ ህዝቡ የሚያደርገው ንፋስ አጠፋው እግዚአብሔር ያው ወንድም ነው እህት ነው ተከባብር ተዋደደ አይናችን እንዲገለጥ ልቦናችን እንዲበራ እኮ ነው ምክንያት ያደረገው እግዚአብሔር ከሃይማኖት አባቶቻችን ያላገኘነውን እኮ ነው ከዓለማውያን ከፖለቲከኛ ዘንድ የተገኘ የሚገርም ነው እኔም ማመለው ባጣ በፈርዖን ቤት ያደገ ሙሴ ብየዋለሁ ይሰውኝ ከኛ ያልሆነ ይሄ ሁሉ ሰው ሲሞት አንናከር ዝም ለማት እንዳይደናቀፍ ልጆች አደራችሁን ያሳዝም ግን እግዚአብሔር ተመሰገነ ይሁን አሜን እንግዲህ ይሄን ያሰማና አምላክ የበለጠ ደግሞ በሁሉም አቅጣጫ ይሄ ነፋስ እንዲነፍስ አደራችሁን ፍቅርን እንድትይዙ መለያየት እንዳይኖር በጎሳ በጎጥ በቤተክርስቲያን ውስጥ እንዴ ያየነው አንዳንድ ጊዜ እንደ ነገር ሲነገር አንዳንድ ሰዎች እንደው ዝም ብሎ ወገን ዘሪ ቆጥሩና እንደሚቆጠቁጣቸው ሰዎች አሉ እንደዚህ እንደው እንደ አለርጂ ነገር እንደው በፊታቸው በጥብጥ ምናምን ይላል ቀላቀላ ይላሉ አይደለም እኛ ይሄ የጠላቻ ጉዳይ አይደለም እንዴ ከየትኛውም ጎሳ ከየትኛውም ወገን ብሔር ክፉ ሰዎች አስቸጋሪ ሰዎች እንዳሉ እናውቃለን ከአንድ ብሔር አይደለም ያሉት ከሁሉም ብሔር በማላቆስ ኑሯቸውን መኖር የሚፈልጉ ሰዎች አሉ። የተራው ህዝብ ከታች ያለው ሰላማዊ ህዝብ ጥያቄ አይደለም በለያይት። እንኳንስ እኛ ይሁን የተጀመረው ከሰላም የኤርትራ መገንጠል እንኳን የግለሰቦች ፍላጎት እንጂ የኤርትራውያንና ኢትዮጵያውያን ፍላጎት አይደለም። በፍጹም አይደለም የግለሰቦች ፍላጎት ነው ወደ ተግባር የተተረጎመው። አሁንም የግለሰቦች ፍላጎት ኢትዮጵያ እንድትበታተን ነው። እኛ ካልገዛናት መኖር የለባትም ነው ያ ህዝብ ግን አንድ ህዝብ ነው ስለዚህ የሚሰማውን ድምጽ መለየት አለበት እንዲህ አይነት የአንድነት ድምጽ ነው መስማት ያለበት በዚህ በኢንተርኔት የምትጠቀሙ ሰዎች የምንድ በእውነቱ መልካም ነገር እንዲጻፍ ጎሳን ወገንን ዘርን አተኩሮ
የሚሳደቡ ሰዎች አሉ። የሚከብድ ጽሑፎች አሉ። ይሄ ለምን ያስፈልጋል? ምን ያስፈልጋል? አላስፈላጊ ነው። አሁን የመከባበር ጊዜ ነው። የመተሳሰብ ጊዜ ነው። ይሄ ዘመን የመሰብሰብ ጊዜ ነው። የመበተን ጊዜ አይደለም። የተወረወሩ ድንጋዮች የሚሰበሰቡበት ነው። ሶሎሞን እንዳለው በምሳሌ በመጽሐፈ መክብብ ይሄ ዘመን የመሰብሰብ ዘመን ነው። ይሄ ዘመን የእርቅ ዘመን ነው። የይቅርታ ዘመን ነው። ስለዚህ ይሄ ይቅርታ በሁላችን ልብ ውስጥ መኖር አለበት። በእያንዳንዱ ምእመኑ፣ በእያንዳንዱ ካህን፣ በእያንዳንዱ አጥቢያ ቤተክርስቲያን ከሩቅ አንጠብቅ ሰላሙን። ከዚሁ ነው መጀመር እኮ ያለብን። እኛ እርስ በርሳችን አንዱ አጥቢያ ቤተክርስቲያን ከሌላው አጥቢያ ቤተክርስቲያን፣ አንዱ ምእመን ከሌላው ምእመን፣ አንዱ ካህን ከሌላው ካህን ጋር ከዚሁ ነው ሰላሙ የሚጀመረው። ትልቁ ሰላም እኮ የሚገኘው ይቺ ትንንሿ ሰላም ተቀጣጥላ ነው ትልቅ የምትሆነው። ስለዚህ ውስጣችን ጓዳችን ተበላሽቶ ትልቁን ነገር እናስተካክለዋለን ብንል ሊሆን አይችልም፣ አይችልም። ስለዚህ ሁላችሁ በአጥቢያ ቤተክርስቲያናት ያላችሁ ህብረት ፍጠሩ፣ አትራራቁ፣ ተጠያየቁ። ምእመናኑ አዎ፣ እንዲህ በመገናኘት ሲሆን ነው የኢትዮጵያ አንድነት የቤተ ክርስቲያኒቱ አንድነት ሊጠበቅ የሚችለው። ስለዚህ ይሄን የተጀመረ ሰላም እግዚአብሔር ከዳር እንዲያደርስልን እግዚአብሔር አምላክ መሪውንም ሰብሳቢውንም የመንጋውን የኢትዮጵያውያን መንጋ ሰብሳቢ የሆነውን ዶክተር አብይን እግዚአብሔር አምላክ በጤናና በህይወት በበረከት ይጠብቅልን። ክፉውን መድኃኔዓለም ያርቅልን። በዚሁም በትላንት በሰማነው ዜና የተጎዱ የሞቱም ካሉ ነፍሳቸውን ይማር፣ የተጎዱትንም እሱ መድኃኔዓለም ይጠግንልን። አዎ ይጠግንልን፣ ይፈውስልን። ለክፉ አድራጊዎችም የንስሐ ልቦናን እንዲሰጥልን ፈቃዱ ይሁንልን። እንግዲህ በዓላችን ቀሪ ጉዳዮች ካሉ ከመላከ ሰላም እንረዳና ውደቱን በውጭ ወጥተን የውደቱን በዓሉን እናከብራለን። ሙቀት ስለሆነ ነው በጠዋት ቅዳሴውንም የገባ ነው። በጊዜ እናንተን ለመሸኘትና ለነገ አገልግሎት ደግሞ ብዙዎቻችን ጉዞ ስላለብን በጊዜ ለማጠናቀቅ ነው። እግዚአብሔር ከሁላችን ጋር ይሁን።